በአማራ ክልል ያለውን የጸጥታ ችግር ለመፍታት መንግስት ለምክክርና ውይይት ቅድሚያ ሰጥቶ እየሰራ መሆኑን የክልሉ ሰላምና ጸጥታ ቢሮ አስታወቀ። ህብረተሰቡ የሰላሙ ባለቤት በመሆን ተሳትፎ እንዲያደርግ ቢሮው ጥሪ አቅርቧል። ሰላማዊት ነጋ። በአማራ ክልል የተከሰተው የጸጥታ ችግር ለበርካታ ዜጎች ህልፈተ ህይወት፣ ለንብረት ውድመትና መፈናቀል እንዲሁም ማህበራዊ፣ ኢኮኖሚያዊና ስነ ልቦናዊ ጫናዎችን በህብረተሰቡ ላይ እያስከተለ ይገኛል። ክልሉ ከነበረበት የጸጥታ ችግር እያገገመ ወደ አንጻራዊ ሰላም እየተሻሻለ መምጣቱን የአማራ ክልል ሰላምና ጸጥታ ቢሮ ምክትል ኃላፊ ዶክተር እሸቱ ዩሱፍ ተናግረዋል። አሁን በክልሉ ውስጥ ያለው እየተረጋጋ እና መሻሻል የሚታይበት አጠቃላይ ጸጥታ ሁኔታ መሻሻል የሚታይበት ብዙ የመንግስት መዋቅር ስራ የሚሰራበት ሁኔታ እየፈጠርን እንገኛለን። የሰው ኃይላችንም ቢሆን በአዲስ መልኩ ተደራጅቶ ሪፎርም ተሰርቶለት ስራዎችን በአግባቡ የሚሰራበት ሁኔታ ተፈጥሯል። መዋቅሮች ተደራጅተዋል። የአማራ ክልልን ሰላምና ጸጥታ ወደ ቀደመ ሁኔታው ለመመለስ ከህብረተሰቡ ጋር በተደረጉ ውይይቶች የሰላም አማራጮችን ሁሉ መንግስት እንዲጠቀም የተሰጡ አስተያየቶችን በመውሰድ ለሰላም እየሰሩ መሆኑንና የተቋቋመው የሰላም ካውንስል የተቋቋመለት ዓላማ እንዲሳካ ድጋፋቸው እንደሚያደርጉ ገልጸዋል። ችግሩን በሰላማዊ መንገድ ፍቱ፣ ወደ ሰፊ ሁኑ፣ እንደ መንግስትነት ማገዝ ያለባችሁን እገዙ፣ በጫካ ያሉት ኃይሎች መጥተው ጥያቄያቸውን በሰላማዊ መንገድ የሚፈቱበትን መንገድ አመቻቹ ብሎ መክሮናል። የሰላም ካውንስሉ ከተደራጀ በኋላ ወደ 15 አባላት ያለ የሰላም ካውንስል በክልል ደረጃ ተዋቅሯል። በየዞኑ ደግሞ 11 አባላት ያሉት የሰላም ካውንስል ተዋቅሯል። በወረዳም በተመሳሳይ ሁኔታ የሰላም ካውንስል ተዋቅሮ ስራዎቹን እየሰራ ነው ያለው። እነዚህን ለከቢሮ ማመቻቸት፣ አንዳንድ ማቴሪያሎች ከማመቻቸት ጀምሮ የሰላም ካውንስሉን በማገዝ ለውይይትና ለድርድር የተመቸ ሁኔታ ለመፍጠር በመንግስት በኩል በጣም ሰፊ ስራዎች እየተሰሩ ነው ማለት እንችላለን። ህብረተሰቡ የሰላሙ ባለቤት በመሆን ከመንግስት ጎን መቆም አለበት፣ መንግስትም የሰላም ችግሩን በዘላቂነት ለመፍታት ለውይይትና ለምክክር ዝግጁ መሆኑንም ተናግረዋል። የሰላሙን ወደ ቀደመ ሁኔታ ለመመለስ የመጀመሪያው ህብረተሰቡ ነው። ህብረተሰቡ ባለቤት መሆን አለበት። ህብረተሰቡ ይሄ ሁኔታ አያዋጣም ማለት አለበት። የግጭት የመጨረሻ መቋጫው መቼ እንደሚሆን ባይታወቅም ውይይትና ምክክር ነው። ለውይይትና ለምክክር የተዘጋጀ ህዝብ ህብረተሰብ፣ የተዘጋጀ አመራር፣ የተዘጋጀ የጸጥታ መዋቅር እና የታጠቀ ቡድን ይሄን ሀገር ከማዋረድ ወይም ደግሞ ይሄን ሀገር ከማኮስመን ወደ ግጭት ከመምራት ይልቅስ ሁሉም ነገሮች በሰላም የሚፈቱበት መንገድ ተመቻችቶ የጀመርነውን ልማት የማፋጠን፣ የህብረተሰብ ጥያቄዎችን የመመለስ፣ የመልካም አስተዳደር ችግሮችን የመፍታት፣ በልማት ወደፊት መቅደም እና በአግባቡ ራሳችን ኢኮኖሚ ማሻሻል ላይ ትኩረት አድርገን መስራት ይኖርብናል። የሁሉም ባለድርሻ አካል መሆን አለበት ማለት ነው።